ሪከርድ ተገኘ ሶሪ አሁን የመጀመሪያው ነገር እንግዲህ አንድ ባይክ ስቶር የሚባል ዳታቤዝ ነበረ እሱን ምንድነው ያደረግነው ባክአፕ አድርገናል በደንብ ያው ሪከርድ ሳላደርገው ስለቀረው ነው አሁን ድጋሚ የምደግመው ስለዚህ ምንድነው ያደረኩት ባይክ ስቶር የሚባል ዳታቤዝ ነበረኝ ስላጠፋሁት ነው እንጂ እዚህ ጋር ባይክ ስቶር የሚባል ዳታቤዝ እንዳለ አስዩም አድርጉ ኦኬ እዚህ ጋር አንድ ዳታቤዝ ቢኖረኝ ማለት ነው ተመልከቱ እዚህ ልምጣ ኒው ዳታቤዝ ልበለውና ባይክ ስቶር የሚባል አንድ ዳታቤዝ አለ ኦኬ እንደዚህ የሚባል ዳታቤዝ ነበረኝ ቴብሎች አሉት በውስጡ ምን አርጋልኩት ባክአፕ አርግልኝ ብዬ ይሄን ራን አረኩት ራን ሳደርገው አውቶማቲካሊ ምን አድርጎልኛል እዚህ ሲ ድራይቭ ውስጥ ባይክ ስቶር ባክአፕ ብሎ ሴቭ አድርጎልኛል ማለት ነው ናው ይሄንን እንዳጠፋው ነው የተነጋገርነው ዲሊት ላድርገው ዲሊት አረኩት ከዛ በኋላ ምን ማድረግ ነው የፈለኩት ከዚህ ውስጥ እጄ አምጥቼ ዳታቤዙን ምን ማድረግ ነው የፈለኩት ሪስቶር ማድረግ ነው የፈለኩት ማለት ነው ሲ ዲዛስተር ሪከቨሪ የሚባለው ይሄ ነው ና ራይት ክሊክ አድርጉት እዚህ ጋር ምን ታርጉታላችሁ ሪስቶር ትሉታላችሁ ኦኬ አሁን ኤክስፕሌን ቱ ዩ አባውት አታች ኤንድ ዲታች በት አሁን ምን ማረው ምንድነው ሪስቶር ነው ሪስቶር ስለው ከየት ይለኛል ማን ነው የምፈልገው ይለኛል ከዲቫይስ ነው የምፈልገው አልኩት የት ጋር ነው የምፈልገው አለኝ እዚህ መጣና ሲ ድራይቭ ውስጥ if you remember ሲ ድራይቭ ውስጥ ቴስት ባክአፕ የሚባል ፋይል ማን የሚባል አለ አለው ባክ የሚባል ፋይል አለ BAK ባትሉት ኖሮ እዚህ ውስጥ የተጠቀሙት BAK TRN እና ሎግን ብቻ ነው የሚያመጣላችሁ ከነዚህ ውጭ አይመጣላችሁ ኦኬ ትሉታላችሁ ከዛስ ኦኬ ትሉታላችሁ ተመልከቱ ከዛስ ኦኬ ስትሉት ምን ያደርጋል ማለት ነው ይሄንን ዳታቤዝ አምጥቶ ሪስቶር አደረገላችሁ ማለት ነው that is the database ማለት ነው now you saw how you can create a backup you saw how can you restore a backup ማለት ነው that is the mechanism by which you can create a backup and restore backup ማለት ነው ጥያቄ አላችሁ